እላችኋለሁ ክርስቶስ ብሏልና ሁላችንም መጽሐፍ ቅዱሶቻችንን አውጥተን ትንቢተ ኢዩኤል ምዕራፍ 3 ቁጥር 9 ጀምሮ ያለውን ቃል እናነባለን። አዘጋጁልኝ ሁላችሁም ከፋፍታችሁ። የመልእክቱ ርዕስ እንደዚህ ሚል ነው፣ ቀጥቀጡ ሚል ነው። እስቲ ቀጥቀጡ በሉ እስቲ። የመንፈሳዊ ነው። እስቲ ጆቻችሁን አንሱና ቀጥቀጡ በሉ እስቲ። አይሰማም? ጮክ ብላችሁ ተናገሩ። ምን አልኩኝ? አንድ ሰው እጆቹን ያንሳና ሲቀጥቅጡ ይበል እስቲ። የመልእክቱ ርዕስ ምንድነው? ዛሬ ለመቀጥቀጥ የተዘጋጀ እስቲ። የተዘጋጀ እግዚአብሔር ካለ ማረግ ነው። የተዘጋጀ ለመቀጥቀጥ የተዘጋጀ እጆቹን ያንሳ። ዛሬ በሉ እስቲ፣ ዛሬ እቀጠቅጣለሁ። ምን ታረጋለሽ ዛሬ? እግዚአብሔርን ቃል አነባለሁ። እንደዚህ ይላል ትንቢተ ኢዩኤል ምዕራፍ 3 ከቁጥር 9 እስከ 10 ይህንን በአሕዛብ መካከል አውጁ። ሲጮክ ብላችሁ አውጁ በሉ እስቲ። ድርብ ሰረዝ ነው። ከዛ በኋላ ያለው ሐሳብ ይሄ በራሱ ብቻውን ሙሉ ነው። ይህንን ምን በሉ? አውጁ። በአሕዛብ መካከል ምን በሉ? አውጁ። ለሰልፉ ተዘጋጁ፣ ኃያላንን አስነሱ፣ ሰልፈኞች ሁሉ ይቅረቡ ይውጡም። የሌላ አረፍተ ነገር ነው። ቁጥር 10 ማረሻችሁን ሰይፍ ማጭዳችሁንም ጦር ለማድረግ ቀጥቅጡ። ደካማውም እኔ ብርቱ ነኝና ይበል። አጨብጭቡ ለዚህ ቃል። ዛሬ የሆነ ነገር ነው የሚሆነው። አሜን አሜን። ለመቀጥቀጥ የተዘጋጀ እዚህ ጋር ስለ እርሻና ስለ ሞፈር ይናገራል። ኢየሱስ ክርስቶስ የተባረከ ይሁን። በዚህ አሁን በሚናገረው በ10ኛው ቁጥር ላይ ያለውን ቃል በማብራራት ጀምራለሁ። ማረሻና ማጭድ። ማረሻና ማጭድ the least weapon ነው። በአንድ ሰው ቤት በተለይ ገበሬ ቤት የማይታጣ ምንና ምን? ማረሻና ማጭድ። በነገራችን እያንዳንዱ ገበሬ ቤት ማረሻና ማጭድ አይጠፋም። ደሃ ቢሆን እንኳን ምን አለው? ማረሻ አለው፣ ማጭድ አለው። የሚገርመው ነገር በሬ የሚጠመድ በሬ ማረሻ የሚያርስለት ባይኖረው ተከራይቶም ይሁን ገዝቶም ይሁን ምንም ብቻ ለማድረግ የሚችል አቅም ባይኖረው እቤቱ ማያጣው ነገር ማረሻና ማጭድ ነው። ያንን ማረሻና ማጭድ ለሆነ አንድ ተግባር አዘጋጅዋል። ከፊታችሁ ትልልቅ ባትሎች አሉ። ትልልቅ የውጊያ አውድማዎች አሉ። እግዚአብሔር አምላክ እነኚህን አውድማዎች ለማሸነፍ ሌላ የጦር መሳሪያ አታዘጋጁ። የጦር መሳሪያም ከሆነ ቦታ እስከሚመጣላችሁ አትጠብቁ። እጃችሁ ላይ ያለውን ትንሽ ነገር፣ እጃችሁ ላይ ያለውን የመጨረሻ ነገር ወደሚፈለገው ነገር ቀይሩ። ለምሳሌ ማረሻውን ሰይፍ አርጉታል ወይም ጦር አርጉታል፣ ማጭዱን ደግሞ ሰይፍ አርጉታል። እግዚአብሔር አምላክ የተባረከ ይሁን። ይሄን ለማድረግ ምን ማድረግ አለባችሁ? መቀጥቀጥ አለባችሁ። ዛሬ አይ ፕሮፌሳይ አንድ ሰው ዛሬ ተቀይሮ ነው የሚወጣው። እስኪ አንድ ሰው ጮሆ ተቀይሮ ይወጣል ይበል። ዛሬ በትንቢት መንፈስ ለመናገር የሚያስችል መለኮታዊ አቅም እንዴት እንደምትቀበሉ የምናገርበት ቀን። አንድ ሰው አሜን አላለም? ከዛ ይህንን መሳሪያ ከሰራችሁ በኋላ አንድ ነገር ውስጣችሁ እንዳለ አውቃለሁ። ከጠላቶቻችሁ አቅምና ጉልበት የተነሳ በእያንዳንዳችሁ ልብ ውስጥ የተሰወረ አንድ ነገር አለ። እሱ ምንድን ነው? እኔ አልችልም፣ ደካማ ነኝ የሚል መንፈስ። በምትናገሩበት ነገር ሁሉ የእናንተን አፒረንስ እውነተኛ የሆነው ማንነታችሁን የሚገልጽ ከራሳችሁ ማንነት ወይም ከራሳችሁ ሁኔታ አይታችሁ ስለ ራሳችሁ የምታወሩት አንድ ነገር አለ። ግን ያንን ነገር ዛሬ
መቀጥቀጥ ስትጀምሩ መሻር አለባችሁ አለ እግዚአብሔር። አልገባውም። አንድ ሰው ቆይ ትንሽ ቆይ ተገባችኋል። እስቲ አንድ ሰው ጮሆ አሜን ይበል። አንድ ሰው በምር በዚህ በፍጥረት ዓለም ላይ እኔ ብሎ የሚናገረውን ጠቅላላ ካፉ ተቀብሎ አፕላይ የሚያረግ መንፈሳዊ ዓለም አለ። እደግመዋለሁ፣ ማንኛውም ሰው በጥሩም በመጥፎም በኔጌቲቭም በፖዚቲቭም የሚናገረውን ቃል ካፉ ላይ ለቀም አርጎ የሚያስፈጽም መንፈሳዊ ዓለም አለ። እንደገና ይሄ ካልገባችሁ ወደፊት መሄድ አልችልም። አጠገባችሁ ያለውን ሰው ካፍሽ ያለውን ምንም ማውሪ ምን ተቀብሎ የሚያረጋለ በይ ውስጥ እዚህ ነገር። አረ አንድ ሰው እየሰማችሁ ነው እዚህ? እግዚአብሔር መጣና ማይ ጋድ ዛሬ በእናንተ ላይ የሚሰራ አንድ ትልቅ ስራ አለ። እግዚአብሔር መጣና እንደዚህ አለ፣ እውነት ነው ደካሞች ናችሁ፣ እውነት ነው እዚህ ውስጥ አላችሁ። ስለ ራሳችሁ መጻፍ ብትጀምሩ ማውራት ብትጀምሩ እንደ ሌሎቹ ጉብዝናችሁ ማይታያችሁ፣ አቅመቢስነታችሁ በደንብ የገባችሁ፣ ሌላ አስረጅ ከመምጣቱ በፊት ስለ ራሳችሁ ስታስቡ በጣም ደካማ ነኝ፣ ምንም ነገር አይሳካልኝም፣ ደሃ ነኝ፣ አይሆንልኝም፣ ምንም የሚሳካ በህይወቴ አንድም ጠብ የሚል ነገር የለም፣ ስለ ራሴ እርግጠኛ ሆኜ እናገራለሁ ከሌሎቹ የማንስ የበታች ነኝ ብላችሁ መናገር የምትደፍሩ፣ ይህንንም የምትናገሩት ራያችሁ ላይ የማይገባ ነገር ለመለጠፍ ሳይሆን የሆናችሁን ሁኔታ በደንብ ገብቷችሁ አንድ ዓመት ራስሽን አጥንተሽ፣ ሁለት ዓመት አጥንተሽ፣ ሶስት ዓመት አጥንተሽ፣ አራት ዓመት፣ አምስት ዓመት ራስን ስታየው በቃ እኔ እንደዚህ ነኝ ያላችሁ ሰዎች ስታዩ ውስጤ እንደው የሆነ ነገር ቢገጣጠምና ቢሆንልኝ እንዲህ ማድረግ ይችል ነበር፣ ነገር ግን እሱን ማድረግ የሚችል ነገር ስለሌለኝ፣ የሚረዳኝ ስለሌለ፣ አጠገቤ ያለ ሰው ስለሌለ፣ እኔም በራሴ በጣም ደካማ ስለሆንኩ አልችልም ብላችሁ የተቀመጣችሁ ዛሬ እግዚአብሔር የምስራች ይዞላችሁ መጥቷል። እኔ አሁን ስለ እናንተ ብርታት ወይም ደግሞ ብርቱ ስለሆናችሁ የሆነ ነገር ትቀበላላችሁ ለማለት አይደለም እፈልገው። ዛሬ ደካማ የሆናችሁ አልችልም ያላችሁ፣ ደሃ የሆናችሁ፣ በር የተዘጋባችሁ፣ ታሪካችሁ የተበላሸ፣ ወደ ኋላ የቀራችሁ፣ ሰው ስለ እናንተ የሚያስበው ባዶ እንደሆነ የገባችሁ ሰዎች ዛሬ እግዚአብሔር ከሰማይ የምስራች ይዞላችሁ መጥቷል። የሚያምን ሰው ጮሆ አሜን። ስለ ራሳችሁ የተረዳችሁት ባዶነት አለ እዚህ ውስጥ? ስሙኝ ግን በፍጹም በመንፈሳዊ ዓለም ማንም ሰው ስለ ራሱ የሚረዳውን እውነተኛ እውነት በአፉ እንዳይናገር እግዚአብሔር ከልክሏል። አንድ ሰው ደካማ እንኳን ከሆነ እኔ እኮ ደካማ ነኝ እንዳይል እግዚአብሔር ምን አለ? ማንም ደካማ ቢኖር እኔ ብርቱ ነኝ ይበላል። ሀጃጋት ያቦሶ ፕሮዲያ። አንድ ሰው ጮሆ አሜን ይበል ዛሬ። ለምን ብትሉኝ በአፋችሁ ገና ደካማ ነኝ ስትሉ በምድር ላይ ያሉ ደካማ የሚያረጉ አጋንንቶች በጠቅላላ ተሰብስበው እዚህ ቃል ላይ ይቀመጡበታል። ደካማ ነኝ ስትይ በምድር ላይ ያሉ አጋንንቶች የተናገርሽው ቃል ላይ ይቀመጡና አንቺ ያልሽውን ነገር በደንብ አድርገው ይጭኑልሻል። ከዚህ የተነሳ ድካምሽ ራሱ በተናገርሽው አፍ ሰባብሮ እውነትም እውነተኛ ደካማ ያደርግሻል አለና እግዚአብሔር። ማንም ግን ደካማ ቢሆን ስለ ራሱ የተረዳው እውነት ድካም እንደሆነ ቢያቅ ምን ይበላል? እኔ ብርቱ ነኝ ይበላል። ሃሌሉያ! አንድ ሰው እስቲ ብድግ ብሎ እኔ ብርቱ ነኝ ይበል እስቲ። ማጃጋ ባዲያጋስ ምንም እዚህ ያለ ሰው ደሃ ቢኖር ገንዘብ የሌለው ባንክ ውስጥ የሚያስቆጥረው ነገር የሌለ ወር የሚጠብቀውና የሚመጣውን ገንዘብ እንኳን በብድር አየር ላይ የሚበትን ሰው ካለ እዚህ ውስጥ ባዶ ካለ ያ ሰው ምን ይበል? እኔ ባለጠጋ ነኝ ይበላል። ጃባጋታ ባጋራ ባጋዲያም። አንድ ሰው ጮሆ ደሃ አይደለሁም በሎ። ለምን መሰለ? የምትናገረውን ቃል ካፍ ላይ ተቀብሎ ደሃ ብለሃል፣ እውነትም ደሃ ነህ እያለ የሚያደርግ ጋኔን አለ። ዛሬ እሱ ይፈጫታል።
confess your weakness. ያንተን ድካም አታውራ ባፈ የሰማሽ ነው እኔ ምን ይሻለኛል አንዳንዱ ይላል ያ40 ቀን እድሌ ነው በዚህ ቤት አይሰራም በዚህ ቤት አይሆንም ምን እንዶ መሞት ይሻለኛል እንዴ ስትይ ቆሞ የሚሰማ ጋኔን አለ አረግልሻለሁ ነው የሚለው ወጋውት ዛሬ አንድ ሰው አሜን አላለም ዛሬ ብዙዎቻችሁ በኢትዮጵያ ብዙ ጊዜ ተናግረዋል አንድ ሰው እንዴ ይላል አንዳንዴ እኔ ሽታ ሲሸተኝ ጉንፋን ይዘኛል ይላል ወነት ሸት ብላችሁ አታቁም ስንት ሰው ብሎ ያቃል ብሎ እስቲ ስንት ሰው ብሎ ያቃል ወነት እንዴ አዎ ሽታ ሲሸተኝ ጉንፋን ይዘኛል ስትሉ ጉንፋን ይዛችኋል ለምን እንደው መታወሪው ሽታ ሲሸተኝ ጉንፋን አይዘኝም ነው የሚባለው ዮ አልገባችሁ በዚህ ቀለል ባለ ምሳሌ ላሳያችሁ ባፋችሁ ስንፍና ተናገሩ ኢዩኤል ምራፍ 3 ቁጥር 9 እና 10 ብዙ ተራራ የሚያክል ጣላቶች ከፊታችሁ አሉ አሁን ማረሻችሁን ቀጥቅጡ አሁን ማጨዳችሁን ቀጥቅጡና ተነሱ ማንም ደግሞ ከመካከላችሁ ደካማ ቢኖር እኔ ብርቱ ነኝ ይበላል ሃይ ጋዳባጋዲያ ቦሶ ፖሮዲያ ማን ነው ዛሬ ያልተሳካለት ማን ነው በቃ ይሆን ራሱን ሲያዩ በጥንትን ያለ ነገር ያለው እነግርሻለሁ እግዚአብሔር አምላክ ዛሬ ታሪክሽን ይቀይራል ስላንቺ ስላንተ የተነገሩ ስንፍናዎች ሁሉ ዛሬ በኢየሱስም ተሽረው ነው የምትወጣው ዛሬ ማንም ህመምተኛ ቢኖር እኔ ምን ይበል አጃጋዲያ ቮክሎ ፕሮዲያማ ማንም ደካማ ቢኖር እኔ ምን ነኝ ይበል ማንም ደሃ ቢኖር እኔ ሀብታም ነኝ ማንም ህመምተኛ ቢኖር እኔ ጤነኛ ነኝ ማንም ሰው ሐዘንተኛ ቢሆን እኔ ደስተኛ ነኝ አንድ ሰው ጮሆ ዛሬ የተነገሩ ኔጌቲቭ ወሬዎችን ከላይ ላይ ይሽራሉ የሚል ሰው በድግ ብሎ እሽራዋለሁ ይበል አየሽ አንቺ ራስሽ አንተ ራስህ በአፍህ እያሟረትክ አይሆንልኝም እያልክ በቃ ዘንድሮን ማልፋ ህልመት አይመስለኝም ዘንድሮን ምሻገር ነገር ሁሉ ብሶብኛል ዘንድሮ አላቀም የሆነ ሰው ሚሞት ይመስለኛል ይያልሽ ያሟረትሽ ነገሩ እንዲሆነብኝ ታለ ዛሬ ሟርት ይሻራል ካጅለ ሲጆቻችሁ ናሶል ጣላቴ በሎ አይነካኝም yes ዛሬ የሚታየውን ሁሉ ሁኔታ በኢየሱስ ክርስቶስ ስም እየሻራችሁ ትቀጥላላችሁ ዛሬ የመሻር ቀን ነው አሜን በሉ ባካችሁ እስኪ አንድ ሰው ጮሆ የመሻር ቀን ነው ይበል የመሻር ቀን ነው በይ እስቲ ዛሬ እያንዳንዱ አጋንንቶች ያንቺ ቃል ይጠብቃሉ እንደዚህ ብሎ በቃ ይሄ ወር ኒንጃ ከዚህ የተነሳ ክስም ይመጣብኝ መስለኛል ብቻ ብድሩንም መከፈል አልቻልኩም ሳይመጣብኝ አይቀርም ስትይ በርሽን አንኳኩቶ የክስ ቻርጅ አመጡልሻል አትበል እንደዚህ አንድ ሰው ጮሆ አልከሰሰም ይበል አይ እየገባህ ነው ግን እግዚአብሔር የሚናገርህ እየገባሽ ነው ወይ እስቲ ተናገሩ እየገባህ ነው ወይ በሉት ሄይ የሟርት መንፈስ የሚባለው አንዳንድ ጊዜ ከሩቅ አይደለም የሚመጣው እዛው አፍ ላይ ነው ያለው አፍሽ ላይ ነው ያለው አጠገብሽ ያለው ስራሽ ላይ አታሟርሽ ይበል ጤናሽ ላይ አታሟርሽ ይበል ገንዘብ ላይ አታሟርት በለው ከፍታሽ ላይ አታሟርሽ ይበል ሟርት ዛሬ በል በኢየሱስ ስም ከላይሽ ላይ ይሰበራል ብዙዎቻችሁ የገደላችሁት ራሳችሁ ናችሁ ዛሬ ግን አፍ ሁሉ ተቀይሮ ነው የሚወጣው አሜን ያዙስቲ አፋችሁ ልጅ አባ እያንዳንዳችሁ አፍ ላይ የተነገረ የስንፍና ቃል ዛሬ የተሻረ ይሆን አሜን ጉዱ ፈላ ዛሬ አሜን ይሄ የማይሆን ነገር ተናገረሽ ላይሽ አሟርተሽ ተሰብስቦ የመጣ ጋኔን ተሰብሮ ነው የሚወጣው ዛሬ ከዚህ በኋላ ለሱ የሚሆን ቦታ የለኝም ለሱ የሚሆን ቫካንሲ የለኝም ቀዳዳ የለኝም ምንም ብደክም እንኳን እኔ ብርቱ ነኝ ላለው
ይው የሆነ ነገር ጥምም ብሎ ሰው ራሱ ያወጀብሽ ሰው ያሱ የተናገረብሽ አንቺ ግን ያፋቸውን ቃል እየሻርሽ ላይሽ ላይ ግን ምታወሪ ማን ምን ድል ብቻ አሜን እስኪ አንድ ሰው ጮሆ እኔ ሚሊየነር ነኝ ይበል በዩ ዝም ብለሽ በዩ አ ሁኔታዎችን የሚሽር በዩ ዝም ብለሽ በዩ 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 በኢየሱስም ሆነሽው አላህ አንድም ቀን ካፍሽ ወጥቶ ማያቀውን ቃል ማትደፍሪውን ቃል እግዚአብሔር ዛሬ ያስደፍርሻል አንዳንዱ በሁኔታ በሁኔታ ተረቷል በሁኔታ ኮንቪንስ ተደርጓል ሁኔታዎች አሳምነውታል ሁኔታዎች አሳምነውታል ማለት ምን ማለት ነው በወር 800 ድራም ነው መታገኘው ተብሏል እሺ ብሏል በቃ ከዛ ሚሊየነር ነኝ በል ስትለው ሚሊየን ዴ እስ 800 እኮ ነው 1000 እኮ ነው እንዴት ሆኖ ምን አገባ አንተ አንሳጆችን እኔ በይስቲ እንዴት እንደሆነ አላውቅም ሚሊየነር ነኝ በይ ዝም ብለሽ ሟርታ ትናገሪ ማን ያቃል ምትደርሽበትን ቦታ ባፍሽ ቃል ግን ይኸውልህ ሚሊየነር ነኝ ስትል በምድር ላይ ያሉ በጎ ነገሮችን የሚሰሩ የእግዚአብሔርን ቃል የሚያስፈጽሙ ቅዱሳን መላእክ የተናገርሽው ቃል ላይ ተቀምጠው የምትፈልጊው ቦታ ያደርሱሻል አሜን አሜን እስኪ አሜን በሉ ባክ አሜን አንዳንድ እህቶች ደስ ይሉኝ የሆነ ነገር ሲያው አትችልም ይላሉ አትችልም እነታቸው ዲማኖችን አጋንንቶችን በዚህ መልኩ እሺ አትችልም ያዚ አንተ ጨለማ በሉ አንተ ክፉ በሉ እስቲ አትችልም በሉ አትችልም ጋር ኢዘብል እግዚአብሔር ብቻ ነው የሚችለው አሜን እግዚአብሔር ይችላል አይችልም ይችላል ሰይጣንን ምንድነው ውሻ ሰው ሲፈራ የፊር ነገር ከሰውነት ውስጥ የሚወጣውን ውሻ ይረዳል አሉ እና ውሻ የሚያባረው የሚፈራውን ሰው ነው አይታችሁ እንደሆነ እንዲህ ካልሽ ያቃል ይዘላል ይመጣል ዝም ብለሽ ወደ ሱስ ስትሄጂ ጭራውን አርጎ ይሸሻል ለምን መሰለሽ ውስጥሽ ያለውን ነገር ያቃል ስለዚህ ጨለማ ፊት ከሰጠሽው አጋንንት ፊት ከሰጠሽው ይመጣል ጂሽን አንቺ ዘመኔን በይ ዘመኔን አትነካም ኢኮኖሚን በይ ኢኮኖሚን አትነካም ገንዘቤን በይ አትነካም ህይወቴን በይ አትነካም እዛ ያሉ ቤተሰቦቼን ምንም እንኳን ብርቅ አንተ ጠላቴ አትነካም ጤናቸውን በይ አትነካም አትችልም በሉ አጠገባቸው ያለውን ሰው ለሟርት አትንቀጥቀጥ ብሎ ከዚህ በኋላ ዝም ብለህ ሟርት ሲመጣ በዩ የሟርት ቃል ሻር በሉት የሚሻረው በመንደር በትንቢት ቃል አሜን ይሆንልኛል አሜን ይከፈትልኛል አሜን ይሰበራል አሜን ሚሊየነር ነኝ አሜን ባለ ጤና ነኝ አሜን ባለ ብዙ ክብር ነኝ አሜን ይሳካልኛል አሜን ብርቱ ነኝ አንዳንዶቻችሁ እንደው አብሯችሁ ያሉ ጓደኛ ራሱ ስንፍና ያወሩ የሚያሰንፏችሁ ስንፍና ያወሩ የሚያስፈራሩኮች ዝም በይ ወይ ከኔ ጋር እንዳትመጭበያት እኔ አላቅም እንደዚህ አዎ ይሄ አይሰራብኝም አዎ አሜን ታያለሽ አሜን በኔ ላይ በይ እስቲ አይሰራም ኢየሱስ የተባረከው አንድ እህት ነበረች እዚች ጋር የሆነች ነገር ወጣችባት እንዲያ ከከስ ታረጋው ቀይዮነና እብጣለ ማለት የሟርት መንፈስ ዛሬ ይሰበራል አሜን ከዛ ወይኔ ይሄ ነገር ካንሰር እንዳይሆን ብቻ ትላለች በየቀሉ ምክንያቱም የሆነች ነገር ወጣ አብጦ እግር ተቆረጠ የሚባል ነገር ሰምታለች ካንሰር እንዳይሆን ብቻ ካፏ ላይ በቀን 50 ጊዜ ይሄ ነገር በቃ ምንም ሊድን አልቻለም ካንሰር ሳይሆን አይቀርም
የሚገርማችሁ ነገር ከሆነ ሁለት ወር ነው ምናው 3 ወር በኋላ እንደዚህ አከለ ሄዳስ ተመረመር ካንሰር ሟርቷ ነው የሰራው ይወልሽ አንቺ ላይ እንደዚህ ካየሽ ይፈርሳል አንቺ ምትይው እንደው ተቀልሽ ነጋ ላይው አሜን አረ አንዲ ሱማ ነው የገባው ባካች እየሰማኝ ነው ወይ ነገ ይጠፋል አሜን ዝም ብለሽ የትንቢት ቃል መልካም ቃል በጎ ነገር በመናገር እንድትገለጭ እግዚአብሔር ይፈልጋል ያንን የሚያስፈጽም የእግዚአብሔር ጉልበት ላይ ይሽላል አሜን ባፈሻት ኦሆ አረ አንድ ሰው አሜን ይበል አሜን የሰውነታችን ኦልሞስት 3/4ኛው ምንድነው ውሃ ነው ጭንቅላት ደግሞ 75% ይዛል አሉ ኔ ሳይንስ እንዴት ብሎ እንደሆነ አላውቅም ምን ያህል ውሃ እንደሚይዝ የሰማችሁ ነው እና ሳይንስ ሁለቱ አስቀምጡ አሉ ሁለቱ እነኚህ ክፉ ተናጋሪዎችን ሁሉ ከመድር እየሰበሰቡ በዚህኛው ውሃ ብርጭቆ በዚህኛው ውሃ ብርጭቆ አረጉና እዚህኛው ብርጭቆ ውስጥ ክፉ ነገር በመድር ላይ ያለ ክፉ ነገር ተናገሩ ተባሉ በየቀኑ ይናገሩበታል ውሃውን ነው የሚረግሙት ይሄኛው ደግሞ በየቀኑ መልካም ነገር ብቻ ተናገሩ ከ15 ቀን በኋላ ውሃው ይሄ መርገም የሚነገርበት ውሃ ጥቁር ጥላሸት ቀርሻ ሆነ ምንም አልነከው ይሄኛው ደግሞ ኩልል ያለ የምንጭ ውሃ መሰለ አሃ አንቺ ውስጥ ያለውን ፖይዝን እንኳን በመናገር ትቀይሪያለሽ አንታም ያለሽ እስኪ አንድ ሰው አሜን ይበል አሜን ሰውነትሽ ውስጥ የተመረዘ ነገር ናናናና እጅሽን ታለሽ የተመረዘ ነገር የለም በናዝሬቱ ጌታ በኢየሱስ ክርስቶስ መርዝ ውስጥ የለም አይሰራብኝም በያ አሜን አትይም እንዴ የምትናገሩትን ቃል ተጠንቀቁ አጠገብሻለሽው ተጠንቀቂ የምታወሩን በያት የምትናገሩን ተጠንቀቂ በሉ አቤት የምታወራውን የምታወሩን ተጠንቀቂ ይበላል እስኪ ተጠንቀቂ ይበል ምን አልሽ አዎ ዝም ብለ እንዳመጣ ጠዋስ ዛሬ የሆነ ማስገባው ወረቀት ነበር የሚጠሩኛ አይመስለኝም አይጠሩሽም በቃ ካልሽ ያንን ካፍሽ ላይ ቀለብ አርጎ በር የሚዘጋ የሟርት መንፈስ አለ ለሱ በር ትከፍቻለሽ ጧት ስትነሺ ይሄ ማመልከቻ አስገባል 1000 ሰው ቢደርልድር አንደኛ ነኝ ይጠሩኛል ዮ እንዴ ብለሽ ነው የምትወጪው 1000 ሰው ቢመዘገብ ከመካከል እኔን ግን ይጠሩኛል ብለሽ ነው መውጣት ይሰማሻል አንድ ሰው ይሰማዋል ወይ ምንድነው ጠማማ ነገር የምታወሩ ስለራስሽ ባያት እስቲ እንጠይቂያታት ማንንም ደካማ ቢሆን እኔ በሽተኛ ቢሆን እኔ ደሃ ቢሆን እኔ ባዶ እጅ ብትሆን እኔ ሙሉ ነኝ አሁን ዛሬ የለኝም የሚባል ነገር እናጠፋለን ዛሬ አሜን እስቲ የለኝም የሚለውን አጠፋለሁ በሉ የለኝም እኔ በሉ እስቲ እኔ ሁሉ አለኝ ይበዛልኝማል ተብሎ ተጽፏል እኔ እንደው ይሄው ከመጣው ጀምሮ እቺ ሸራ እቺ ልብስ መቀየር አልቻልኩም እስቲ አትቀየሪም በቃ አትበይ እቀያይራለሁ ነው የሚባለው እኔ ለምን አንድ ሰው አሜን አላለኝም ዛሬ ባፋቹ የምትናገሩት ነገር እንዳይሰራባችሁ ከፈለጋችሁ መጥፎውን ነገር በበጎ የትንቢት ቃል እየሻራችሁ እለፉ አሜን ጆቻችሁን አንሶ በሚቀጥለው አመት በሉ አካውንቴን ሳየው ጨቅ ብሎ ሞልቶ አገኘዋለሁ ተቀበሉ በኢየሱስ ስም ተቀበሉ በኢየሱስ ስም ተቀበሉ በኢየሱስ ስም ተቀበሉ በኢየሱስ ስም አሜን አንድ ሰው አሜን ይበል አሜን ኦ እግዚአብሔር ይባረክ አሜን ለዚህ ነው እኮ አብርሃም ሆይ ምን ታያለ ምን ይታያል እስቲ አይኖች ማየት የሚችሉትን ሁሉ አማትረ እያለ ኤርሚያስን መጣና ምን ታያለ ምንድነው የምታየው አንቺ ምን ታያለሽ ብል
እቺ ኖር ማልፋ አይመስለኝም። ወጋውት ሱር አሜን። አጠገብሻል ልጅ ምን ይታይሻል? ስራ ላርሽ በል። እስኪ ዝም ብለሽ አንድ ሶስት ከፍታ በይ እስቲ። እስኪ ክብር ይታየኛል በይ። ብልጽግና ይታየኛል በይ። ግርማ ሞገስ ይታየኛል በይ። አሜን። በኢየሱስ ሆነላችሁ። ዛሬ የሟርት መንፈስ ካፍሽ ላይ ይቀለባል። ዛሬ ማንም ደካማ ቢሆን እኔ እኔ ጨምዳዳ እኔ ጣሳ እኔ አትበይ። አንቺ አይደለሽም። ታንክ ዩ። አይደለሁም በይ እስቲ። ብርቱ ነኝ በይ እስቲ። ይሆንልኛል። ይሳካልኛል። ስኬት በይ። የራሴ ነው። ድል በሉ። የራሴ ነው። ከፍታ የራሴ ነው። አሜን። ቪክቶሪ ኢዝ ዮርስ። ሳክሰስ ኢዝ ዮርስ። አሜን። ግሎሪ ኢዝ ዮርስ። አንድ ሰው አሜን። አንዳንድ እናቶች ይወላችሁ ከልጅነታችሁ ጀምሮ ላያችሁ ላይ የተናገሩትን ሟርት ዛሬ አፈርሳለሁ። አሜን። እንዴት ላልች እኔ ቆይ እቺን ልጅ እኔ ኩን ምን ባረጋት ነው ይላሉ እናቶች። እንድተነስተው ምንድን አትሰማም በቃ ይሁንሽ ድንጋይ ነች ይላሉ። ሰበርኩት። አሜን። ከዛ ሴትዮዋ ልጅቷ ያደገች ራሱ ምንም ድንጋይ ሆና ነበር። ሰበርኩት ዛሬ። አንዳንድ እናቶች ደግሞ እንዲህ ይላሉ፣ እንዲህ እኔ ቆይ ዋናውን ትቼ እንግዲህ ልጁ ነው እንዴ ያሳደኩት? አንተ አትረባም እንዴ ይላሉ። ይሄ ሟርት ነው። አንሳጆች ይው ከልጅነት ጀምሮ በእናንተ ቤት በእናንተ ህይወት የተነገሩትን እነኛን የመርገምና የሟርት ቃሎች ዛሬ በእሳት አቃጥላለሁ። አንድ ሰው ጮህ ይቃጠል ይበላ። ሟርት አጋንንት ይጠራል። ያው ቆይ እንደዚህ ቆሞ በነገራችን ላይ ለስኬትሽ እንዳይሳካልሽ የሚላኩ አጋን ስራቸው አንቺ እንዳይሳካልሽ ብቻ ማረግ ነው። ለትዳር ብቻ የሚላኩ አጋንንቶች አሉ። በመስሪያ ቤት ብቻ የሚላኩ አጋንንቶች አሉ። ያንቺን ስም ለማጥፋት ብቻ የሚላኩ እያንዳንዱ ስራ አለው ላይሽ ላይ አለ። ለዚህ ነው በዚያ አይንሽ በበራልሽ መጠን በገባሽ ሁነት በዚህ አቅጣጫ የሚላኩ አጋንንቶችን እሳት ለቀቅኩባቸው። አሜን። ሳቲ እንዳታድሪ ሰምተሽኛል። እንደዚህ ካላደረግሽ አደገኛ ነገር ውስጥ ገበያለሽ ማለት ነው። ለምን አሉ። ስለዚህ እግዚአብሔር መጣና ብሎ አሁን ቀጥቅጧል። ቀጥቅጡ ደካማ የለ ይሄ አልችልም ምና ቀጥቅጥ። ተነሳ ማረሻን ቀጥቅጥ፣ ማጭድን ቀጥቅጥ። ከዛ ተነሳ ማንም ደግሞ እንዳያሳብብ ደካማ ቢኖር እኔ። ዛሬ የሆነ ሰው ሕያው እግዚአብሔር ምስክሬ ነው። የምትናገሩት ቃል እንደ ምንጭ ውሃ ኩልል ያለ ጥርት ያለ የህይወት ከፍታ ይሰጣቸዋል። በኢየሱስ ስም አሜን በሉ። አሜን። ዛሬ ጠላቶቻችሁ አብደዋል። አሜን። ጠላቶቻችሁ ተጨንቀዋል። አሜን። የጠላቶቻችሁ የትኛውም ሴራ ሲፈርስ ነው የማየው። አሜን። እግዚአብሔር አምላክ ዛሬ እያንዳንዳችሁን ማይንዳችሁን፣ ልባችሁን፣ ሐሳባችሁን፣ ቃላችሁን ሁሉ እየቀየረ ነው። አሜን። እስኪ አንድ ሰው ጮሆ አሜን ይበላ። አሜን። አዎ ሲያጠገባችሁ ምን ምን ይታይሻል በላት እስቲ። ምንድን ነው የምታየው ስለ ራስሽ? አዎ አንዳንድ ሰው እንደዚህ ምን ይታያል? ጨለማ። ወጋው የጨለማ መንፈስ። አረ እኔ ብርሃን ነው የሚታየኝ። እስኪ አንድ ሰው እጆቹን አንስቶ አዎ። በነገራችን ላይ ምንም እንኳን ውጭ ሀገር ሆናችሁ በውጭ ሀገር ቁጠሩ እንጂ የኢትዮጵያ አመት መቼም ውስጣችኋል። አሁን ሊቀየር ስንት ቀን ይቀረው? ስንት ወር? ላይክ አንድ ወይም ሁለት ወር እንደዚህ ወር። ከትንሽ ወራት በኋላ አዲሱ አመት ይገባል። ግን እንደዚህ አንሴስትራል ስፒሪት የሚባሉ አሉ። ልክ አመት ሲቀየር የሚወጡ መናፍስት አባት እናት ምናምን የሚጨርሱ። ሕያው እግዚአብሔር ምስክር ዛሬ እናገራለሁ ይሄን ቃል። በማናቸውም ቤት ሀዘን አታዩ። እስኪ አንድ ሰው እጆቹን ያንሳ። ሀዘን አልሰማም በሉ። ኢየሱስ ክርስቶስ ጌታ ነው። ጩሁና ሀዘን አልሰማም በሉ። ልክ አመት ሲገለበጥና ሲቀየር፣ ምክንያቱም እግዚአብሔር አምላክ በሚናገረው መልካም ነገር ሁሉ የሚገለጡ ክፉ ዲያብሎስ ወይም ክፉ መናፍስቶች አሉ። እነኚህ መናፍስቶች በጣም በሚያስደንቅ ሁኔታ
የሚገርመው ነገር እግዚአብሔር አምላክ የዘመንህን ቁጥር ሞላለሁ ሲል የዘመንህን ቁጥር ቀንሳለሁ ብሎ ደግሞ የሚነሳ ጨለማ አለ፣ ዛሬ ይወጋል። አሜን። The biggest blessing ትልቁ በረከት እግዚአብሔር አምላክ ዘመን ይሰጣል። አሜን። አሜን አላላችሁ? አሜን። የልጆቻችሁን ልጆች ታያላችሁ። አሜን። አይደለም የልጆቻችሁን ልጆች ልጆች ቁጭ ብላችሁ ሻይ ትጠጣላችሁ ከነሱ ጋር። አራተኛ ትውልድ ላይ አንድ ሰው አያለው። አንድ ሰው ብድግ ይበልና አሜን ይበል። እስኪ አንድ ሰው ጮህ አልሞትም ይበል። እቺን ዘመንም አልፋ ይመስለኝ ሙሻ ወርደላ እንዳልሱ እቺን ዘመን እንደሆነ እንጃ ምን ነው ሲባል እኔ እንጃ ለሊቱ አያምር ቀኑ አያምር በቃ ዝም ብሎ ሞት እየጠራሹ ነው እህቴ እየጠራሹ ነው በኢየሱስ ክርስቶስም ካፍሽ ላይ ከዘመንሽ ላይ ከአመታቶችሽ ላይ ከቀናቶችሽ ላይ ከላይህ ላይ እግዚአብሔር አምላክ ዛሬ ይሽረዋል። ሲጆቻችሁን አንሱና አልሞትም በህይወት እኖራለሁ። ሙዋርት በሉስቲ ዛሬ ከላይ ላይ ይበላል በእሳት ይበላል ብሎ ማንንም ደካማ ቢሆን ማንንም ህመምተኛ ቢሆን ማንንም የማይሳካለት ቢኖር ማንም ደሃ ቢኖር ሚሊየነር ነኝ በሉስቲ አንድ ሰው አሜን አላለም? አሜን። ሲጆቻችሁን አንሱ። ዛሬ ይሄ ከንቱ ንግግሩ ሁሉ ካፋችሁ ላይ ተበልቶ በሳት ያርፋል ዛሬ። አሜን። ያው አንሱ። አንድ ሰው ዛሬ ዛገር ቤት የሆነ የተደራረበ ቤት ይታየኛል የሚል ሰው ጂጋዳቡ ክላፕሪካ ባዲያ ይወላችሁ። እናንተ እዚ እናንተ እየሰራችሁ ለእናንተ የሚሰራ ሌላ ካምፓኒ ዘይ ከፈታል። በኢየሱስ ክርስቶስ ስም አላቀብ ለአንድ ሰው ሆነ። አሜን። እከ ሰማይ የሚመጣ በረከት ነው። This is a prophetical blessing። በኢየሱስ ስም ምንጮች ተከፈቱላችሁ ጋር። አሜን። የሙዋርት መንፈስ ዛሬ ግልብጥብጡ ነው የሚወጣው። አሜን። እስቲ ሙዋርት በሉ እስቲ። ሙዋርት በኔ ላይ አይሰራ። እላችሁ ራሱ ከስሙ ሙዋርት ማለት ሙዋርት የሙዋርት መንፈስ አለ። ራሱ የሙዋርት አጋንንቶች አጋንንቶቹ ራሳቸው የሙዋርት አጋንንቶች ናቸው። ምን ማለት ነው? ማንኛውንም በሰው የሚነገር ቃል የሚያስፈጽሙ ትሞት አለ ሲሉ ሄዶ የሞት መንፈስ የሚጨምሩ እግሬ ሊቆረጥ ሲሉ እግር የሚቆርጡ በቃ ስራ አይሆንልኝ ሲሉ ስራ እንዳይሆን የሚያረጉ የሙዋርት መንፈስ አለ። እጆቻችሁን አንሱ ዛሬ ከላያችሁ ላይ ይነሳል። አሜን። እንደው አሜን የሚለኝ ሰው ማን ነው? አሜን። የድግምት መንፈስ አንድ ነገር የሚደግሙ ማለት ነው። አሳብዳለሁ ካሉ ዝም ብሎ በማሳበድ ብቻ ደጋግመው በመድገም ደጋግመው በማድረግ ሰዎችን የሚያርጉ ነው። ስፔሲፊክ ሆነ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ለሁሉም መናፍስቶች የየራሳቸው አጀንዳ አላቸው። ግን ዛሬ ምን ብለ ታቃለ ብሉ ታጠገባያችሁ ያለው እሱ ሲስለ ራስሽ ምን ብለሽ ታቀል ምን ብል ምስቲ ምንድነው ምትዚልሻል እስቲ ምን ትዚላል? ዝም ብሎ ሰው ከመንደት ተነስተው እንደዚህ ነው እኔም ይሆንልኝ አይመስለኝም ይላል። ዝም ብሎ እንዴ አረ ይሆንልሻል። አሜን። እኔ እንጃ ዘንድሮ እኔ የሚሆንልኝ ይሆናል ብለሽ ነው ምዮንልኛ? አንድ ሶስት ያዘኝ ሰበርኩ በይስቲ። አሜን። ይሆንልኛል በይ። አሜን። ይደረግልኛል በይ። ይደረግልኛል። በነገራችን ላይ ሙዋርት የማያምኑ ሰዎች ላይ ብቻ አይደለም የሚያምኑ ሰዎች ላይም ይሰራል።
አማኝ ሆኖ የሚጠሉሽ ሰዎች ከጠዋት እስከ ማታ በነገራችን ላይ ስሙኝ በዚህ ነው በዚህ አጋጣሚ ለሰውየው የሚፈልገውን ነገር የማይነግሩ ነገር ግን ስለሰውየው ለሌላ የሚያወሩ ሰዎች በጠቅላላ ሟርተኛ ናቸው አሜን አጠገባቸው ያለው እንደዚህ አይነት የሟርት መንፈስ አላህ ላይ አይሰራም በሉት ይሄ ሟርት ከላህ ላይ ይመጣል በሉት ምክንያቱም በሉ ሟርት አጋንንት ነው ይመታ ዛሬ ይመታ ወይ ለቤታችሁ በረከት እንዳትሆኑ ለዘመናችሁ በረከት እንዳትሆኑ ለራሳችሁ በረከት እንዳትሆኑ በሮችን ይዞ የተዘጋጀ የትኛውም የአጋንንት መንፈስ ዛሬ በኢየሱስ ክርስቶስ ስም እሳት ይበላል አሜን ዛሬ ኃይሉ ይሻራል አሜን እስኪ አንድ ሰው ጮሆ ኃይሉ ይሻራል ይበል ኃይሉ ይሻራል ዛሬ በሉ ዛሬ ኃይሉን እሽራለሁ ይሄ ጨለማ በሉ ይሄ ጋኔን ዛሬ ይፈጠፈጣል አንዳንድ ጊዜ በዘሮች ውስጥ አንዳንድ ሰው አይጠፋም እሷ ከተናገረች ከባድ ነች የሚባል ምንም እሷ ስለተናገረች ከባድ ስለሆነ አይደል የሟርት መንፈስ ስላለባት የሟርት መንፈስ ያለባቸው ሰዎች የተናገሩባችሁ በቅርብም በርቀም ያሉ ማናቸውም ሰዎች ያወሩትን የሟርት መንፈስ ዛሬ ጌታ በመንፈስ ቅዱስ ይገላቸዋል በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው